የአፍሪካ የካይዘን አዋርድ ጥራትና ምርታማነትን ለመጡ ተቋማት እውቅና የመስጠት የማበረታታትና የልምድ ልውውጥ እንዲያደርጉ አልሞ የተነሳ ነው። በዘንድሮ ዓመትም ባበረከቱት አስተዋጽኦ በኢትዮጵያ መድኃኒት አቅራቢ አገልግሎት የሐዋሳ ቅርንጫፍ የ2021 የአፍሪካ የካይዘን አዋርድ ሽልማት አሸናፊ ሆኗል። በውድድሩ ማሸነፍ ብቻ ሳይሆን ለመወዳደር መብቃትም በራሱ ከፍተኛ ጥረትና ውጤታማነት የሚጠይቅ መሆኑን የተናገሩት አቶ አስናቀ የተቋሙ ሰራተኞች ለውጤቱ ላሳዩት ቁርጠኝነትና ተነሳሽነት አክብሮታቸውን ገልጸዋል። ከዚህ ነው ማለት ከዘጠኝ ሀገራት ከተወጣጡ 16 መካከለኛ ተቋማት መካከል የተደረገውን የአገልግሎት ጥራትና ምርታማነት ማሻሻል ወይም የካይዘን ትግበራ አሸናፊ በመሆናችሁ የሐዋሳ ቅርንጫፍ አሸናፊ በመሆናችሁ እንኳን ደስ አላችሁ። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱል ቃድር ገልገሉ በበኩላቸው የጤና ተቋማት ኃላፊነታቸውን በአግባቡ እንዲወጡ የጀርባ አጥንት በመሆን እየሰሩ መሆናቸውን ተናግረዋል። በዓለም አቀፍ ደረጃ በተከሰተው የኮሮና ቫይረስ ወረርሽኝ ተጽዕኖና በሀገር ደረጃ በተከሰተው የጸጥታ መደፍረስ ጉዳት ለደረሰባቸው ዜጎች መሰረታዊ የጤና ግብዓት በማቅረብ ረገድ አገልግሎቱ ኃላፊነቱን መወጣቱን ገልጸዋል። ዋና ዋና እና ሌሎቹ በርከት ያሉ የውስጥና የውጭ ውስንነቶች ቢኖሩንም ተቋማችን በተለያየ መልኩ አንጸባራቂ ድሎች እያስመዘገበ ይገኛል። በቀጣይም ተቋሙ የካይዘን ፍልስፍናን ከመተግበር ባለፈ የልህቀት ማዕከል ለመሆን እየሰራ እንደሚገኝ ገልጸዋል። የተቋሙ ሰራተኞችና አመራሮች በተገኙ ድል ከመደሰት ባለፈ ለውጤቱ ዘላቂነት ራሳቸውን እንዲያዘጋጁም አስገንዝበዋል። የካይዘን ፍልስፍና በተቋም ደረጃ ለማስረጽ በሐዋሳና በመቀሌ ቅርንጫፎች የዛሬ 3 ዓመት ገደማ ተግባራዊ የተጀመረ ሲሆን የሐዋሳ ቅርንጫፍ ትግበራውን በማጠናከር የአፍሪካ ካይዘን አዋርድ 2021 አሸናፊ ሆኗል። በስርዓቱ ላይ በክብር እንግድነት የተገኙት የሲዳማ ክልል ፕሬዚዳንት ልዩ አማካሪ አቶ ተሰማ ዲማ ቅርንጫፉ በአፍሪካ ደረጃ ተወዳድሮ በጥራት ተሸላሚ መሆኑ ብዙ ተቋማትን ያስተምራል ብለዋል። የሲዳማ ብሔራዊ ክልላዊ መንግስት ይሄ ተቋም አሁን ከደረሰበት በላቀ ደረጃ ወደፊት አሰራሩን፣ አያያዙን፣ ውስጣዊ ይዞታውን፣ አጠቃላይ ውጫዊ ለህብረተሰባችን የሚሰጠውን አገልግሎት በተሳለጠ መልኩ እንዲሰራ ተደራሽ እንዲሆን በቅርቡ ሆነን የክልሉ ጤና ቢሮ፣ የሐዋሳ ከተማ አስተዳደር እና የክልላችን መንግስት ይሄ ተቋም በተሻለ ደረጃ አሁንም በዓለም ደረጃ ስሙ ገናና ሆኖ እንዲጠራና ለህብረተሰባችንም ተደራሽ እንዲሆን ተልእኮውን በአግባቡ እንዲወጣ ለማገዝ ቃል እንገባለን። በኢትዮጵያ መድኃኒት አቅራቢ አገልግሎት የደቡብ ኢትዮጵያ ክላስተር አስተባባሪና የሐዋሳ ቅርንጫፍ ስራ አስኪያጅ አቶ ዘመን ለገሰ የካይዘን ፍልስፍናን ከሌሎች የለውጥ መሳሪያዎች ጋር በማቀናጀት መተግበር በመቻሉ አሸናፊ ለመሆን እንደተቻለ ተናግረዋል። አቶ ዘመን እንዳሉት የአገልግሎት አሰጣጥን ቀልጣፋ በማድረግ ብክነትን መቀነስ፣ ምቹ የስራ አካባቢ በመፍጠርና የተገልጋይ እርካታን ማረጋገጥ የተገኙ ውጤቶች ናቸው። የመድኃኒት ብክነት ከ2.4% በላይ ነው የነበረው መጀመሪያ ላይ። አሁን ግን ወደ 1.1 ዝቅ ብሏል። ይህም የዓለም ጤና ድርጅት አንድ መድኃኒት የሚይዝ ተቋም ከ2% እና ከዛ በታች መሆን አለበት የብክነት መጠን የሚለውን ስታንዳርድ ያሟላ እንዲሆን አድርጓል። ከዚህ በተጨማሪ ደግሞ የተገልጋዮችና የእኛ ሰራተኞች እርካታ ቀድሞ ከነበረበት እንዲሻሻል፣ በተለይ ምቹ የስራ አካባቢ ከመፍጠር አንጻር በርካታ ተጨባጭ ለውጦች እንዲመጡ አድርጓል ማለት ነው። አወዳዳሪ አካላቱም እንደ አውሮፓ አቆጣጠር ከ2019 ጀምሮ ከጃፓንና ከአፍሪካ የሚመረጡ መሆኑን ተገልጿል ሲል የዘገበው ኢዜአ ነው።